የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ አለን፣ ደህና ነን። ዛሬ ማለት ነው አሪፍ ጨዋታ ልንጫወት ነው። እንደምታዩት ውሃ አቅርበናል ማለት ነው ልንጫወትበት። ስለዚህ ተወዱታላችሁ፣ ተከታተሉን። የሆነ ሙዚቃ እንትን እንጀምራለን፣ ወይ ሙዚቃውን ይቀጥላሉ፣ ወይ ደግሞ አርቲስቱን ማን እንደሆነ ዘፋኙ ይናገራሉ ማለት ነው። ያላወቀ ይደፋበታል። ስለዚህ አሁን ወደ ጨዋታው እንገባለን። አሁን ወደ ጥያቄው እንሄዳለን ማለት ነው። ያላወቀ ይደፋበታል ማለት ነው። አሁን ሶስት ጊዜ ትጠይቃላችሁ እኮ ችግር የለውም። ከያብ ስራ ነው የምንጀምረው። እንደው አታውቁት አታውቂውም
ካወቁ እኮ ወደ እናንተ ይተላለፋል። አንቺ ካወቅሽ ማለት አዎ one.
ካሜራ አንደኛ ነው ይበቃል። ወይኔ ወይኔ ይመጫጭ ብድራችሁ ይመጫጭ። አዎ የብር ደስ ይላል። ታውቃለህ፣ ቻው በጣም እንደጫለ